የሩሲያ ልቦለዶችና ሌሎችም ታሪኮች ከተሰኘው የመኩሪያ መካሻ መጽሐፍ ላይ የኢንተርኔት ሞክሾዎች የሚለውን እስኪል ጋብዛችሁ ቀለል ካለውን ጀምር። በዓለም ላይ 145 መኩሪያ መካሻዎች አሉ አለ። ይህንን ያወቅኩት በአንድ ዝናማ የሐምሌ ወር ጎግልን ስጎለጉል ነው። እነዚህ ሰዎች እንደ ጨው ዘር በመላው ዓለም ተበትነው ይኖራሉ። ከሞስኮ እስከ ገልፍ ኦፍ ሜክሲኮ፣ ከኖርዌይ እስከ ፖርት ኤልዛቤት። በጣም የሚገርመው በቻይናዋቹን ከተማ አንድ ሞክሼ መኖሩ ነው። በአጠቃላይ ከ20 አገራት በላይ መኩሪያ መካሻዎች ይኖራሉ። ሌላም አስደማሚ ነገር አለ። አብዛኛዎቹ መክሾዎች በሴቶች ስም በተሰየመ ጎዳና አካባቢ መኖራቸውም ያስገርማል። በአሌክሳንድራ፣ በላውራ፣ በሾዜ፣ በአንድሬቭና ጎዳናዎች አፓርታማ ተከራይተው ይኖራሉ። ሞክሾዎቼ በባህሪያቸው በጣም ይለያያሉ። አንዳንዶቹ ገና ወጠምሻ ጎረምሳዎች በመሆናቸው በየፓርቲው መደነስ ይወዳሉ። የሴት ሽንጥና ገላ ታቅፈው ጨዋታ ነፍሳቸው የሆነና በየመንደራቸውም የታወቁ ግብ ጠባቂዎች ሞልተዋል። ከሁሉም ግን የገረመኝ አንዳቸውም አጥቂ ሳይሆኑ የኳስ በር ጠባቂዎች መሆናቸው ነው። እንደ ተረዳሁት ከሆነ ብዙዎቹ አልኮልና ሐሺሽ ይደፍራሉ። ከ145ቱ ውስጥ ሁለቱ ብቻ ናቸው የሥነ መለኮት ትምህርታቸውን ተከታትለው ሰባኪ የሆኑት። አንደኛው ሰባኪ በቅርቡ ሴት ልጅ እንደምትኖረው እየተጠባበቀ ይገኛል። ሌላኛው ሰባኪ ግን ለመውለድ አልታደለም። አንዳንድ ቆፍጣና ሞክሾዎቼ ከእናት አገራቸው አልፎ በሶማሊያ አልሸባብን እየተዋጉ ነው። እስቲ ስለ ራሳችሁ ንገሩኝ ብዬ ለሞክሾዎቼ አንዲት ማስታወሻ በኢሜይል ሰደድኩ። ስማችሁን ማን አወጣላችሁ? ምን እየሰራችሁ ትኖራላችሁ? ምንድን ነው ሆቢያችሁ? የሥራ ኃላፊነታችሁስ? የት ተወለዳችሁ? የትምህርታችሁስ ሁኔታ እንዴት ነው? የሚስቶቻችሁ ስምስ ማን ይባላል? ነበር ጥያቄ። ሰባኪውና በሥነ መለኮት የዶክትሬት ዲግሪውን የተቀዳጀው ሞክሼ ምን አለ ይመስላችሁ? የምኖረው አሜሪካ አንስተን ሲቲ በምትባል ከተማ ነው። አንዳንዴ ብስክሌቴን እየነዳሁ ወደ ቢራ መጥመቂያ ቤቶች ጎራ እላለሁ። ልጆች የሉኝም። እንደ እድል ሆኖ ባለቤቴ በሾተላይ ምክንያት መውለድ አልሆነላትም። ቤተሰቦቼ አሁንም ሱልልታ ከተማ ውስጥ ወተት እያለቡ ኑሯቸውን ይገፋሉ። እኔ ግን ሰባኪ ነኝ። እኔና ባለቤቴ ኢየሱስ ጌታ ነው እያለን ሕይወታችንን እየመራን ነው። እሱ የሕይወታችን አልፋና ኦሜጋ ሆኖ ይኖራል አለኝ። ሌላው ሞክሼ በቦስተን ከተማ ይኖራል። ብረት አቅላጭ ነው። ይኸው ለ23 ዓመት ብረት እየቀጠቀጥኩ ብረት እያቀለጥኩ እኖራለሁ። ሁሌም የብረቱን ነበልባል እናቱን እየተመለከትኩ ስለ ሕይወት ነበልባላዊ ስሜት አለኝ አለኝ። ሞክሼዎቼ በየክፍለ ዓለማቱ ስለ ተዘሩ፣ ይሄኛው ደግሞ የሚኖረው ሊድስ ከተማ ነው፣ አገር እንግሊዝ። ገና የሊድስ ዩኒቨርሲቲ ተማሪ ሲሆን ይህም ስሙን እንዴት እንዳገኘ አያውቀውም። በአሳዳጊ ነው እንግሊዝ ሀገር የገባው። ታዲያ ስለ ስሜ ጠንቅቄ እንዳውቅ አድርገኸኛል ሲል በጥያቄ ተገርሞ መለሰልኝ። መኩሪያ መካሻ የጣሊያኑ ደግሞ ዕድሜው 18 ነው። የሁለተኛ ደረጃ ትምህርቴን ለማጠናቀቅ ተቃርቤያለሁ። ገና የ18 ዓመት ወጣት መሆኑ ያስደስተኛል። ትምህርት ቤታችን ውስጥ 200 ተማሪዎች ብቻ ነው ያሉት። ቪተርቦ ከሮም ከተማ ራቅ ያለች ትንሽ ከተማ ናት። የከተማው ሰዎች እንተዋወቃለን። እኔም በመልኬ ብቻ ሳይሆን በስሜ ያውቁኛል። አንዳንዶቹ ስሜን አሳስተው ሜርኩሪ ይሉኛል። ግድ የለኝም፣ ስቄ አልፋቸዋለሁ። አንድ የሊሞራና ፋብሪካ ውስጥ በትርፍ ጊዜ ስለምሠራ የመዝናኛ ሳንቲም አላጣም። ብዙም ባይሆን ሕይወቴን አጣጥምበታለሁ። ገና 18 ዓመቴ ነው ብያለሁ፣ ስለዚህ አላገባሁም። ግን ታዲያ በአንድ ክፍል አብረን ከምንማር ሊያና ፍቅር ይዞኛል። ሆቤ የእግር ኳስ መጫወት ነው። እንደው በደፈናው የጎል በር ጠባቂ ነኝ። ኖርዌይ ደግሞ የሚኖር ሞክሻ አገኘሁ። እንደዚህ ብዙ ስመ ሞክሾች መኖራችንን አላውቅም ነበር። 49 ዓመቴ ነው። በ1990 ዓመተ ምህረት ኤርትራ ገዛ ገረብት ስላሴ ስዋጋ ግራግሬን ቆስያለሁ። ከዚያም እዚህ ኖርዌይ በስደት ከመጣው በኋላ ከሞተር ብስክሌት ወድቄ ግራግሬን ተጎድቻለሁ። ሟይቴ አካባቢ ኖርዌይ ትሮንድሄም ከተማ የባቡር ጣቢያ የጥበቃ ምክትል ኃላፊ ሆኜ ለ10 ዓመት ሠራው። ክረምት ሲሆን ሰፊ ረፍት ወስጄ ወደ ኢትዮጵያ ላንጋኖ ሄጄ አርፋለሁ። መላ ሕይወቴ ግን ዛሬ ከትሮንድሄም ከተማ ጋር ተጣብቋል። ባለቤቴ ሸርሊያ በተፈጥሮ አይነ ስውር ስትሆን መልከቀና ናት። ከነፍሷ ትወደኛለች። ማታ ማታ ወጣ ብለን አይሪሽ ባር ከሚባለው ቡና ቤት ብራ እንጎነጫለን። እኔም በዚያ የአውሮፓን እግር ኳስ ጨዋታ እከታተላለሁ። ዕድሜን የሊቨርፑል ደጋፊ እንደሆንኩኝ ጸጉሬ ተመለጠ።
ወደ ሞስኮ ደሞ ላኩ። የሞስኮ መኩሪያ ስለ ስማችን ታሪካዊነት አንድ ነገር አከለበት። የመመካት የኩራት ያንበሳነት ተምሳሌት የሆነ ስም ነው። ስለዚህ በስማችን መኩራት አለብን አለኝ። በታሪካችን ብዙ አርበኞች ስማቸው መኩሪያ እንደሆነ ታውቃለህ? የቤተ መንግስቱ የአጼ ኃይለ ሥላሴ አንበሳ እንኳን ስሙ መኩሪያ ነበር ሲል ታሪክ አስታወሰ። አክሎም በዩክሬን ኪየቭ ከተማ የሚኖሩ ሁለት ሞክሼዎች አውቃለሁ አለኝ። አንዱ የራሱ የግል የቸኮሌት ባር አለው፣ ሌላኛው ደግሞ የአንድ ፋብሪካ የህዝብ ግንኙነት ኃላፊ ሆኖ ይሰራል። ግን አንዳቸውንም አግኝቼ አላውቅም፣ አዝናለሁ አለኝ። የካናዳው ደግሞ በይቅርታ ደብዳቤውን ጀመረ። በፍጥነት ኢሜይል ስላላደረግኩ በቅድሚያ ይቅርታ ጠይቃለሁ። በመሰረቱ ስራዬ እስረኞችን ከእስር እንዲፈቱ ይቅርታ ማስጠየቅና የይቅርታ ፎርም ማስሞላት ነው። እዚያ አዲስ አበባ ይህ ሙያ የሚታወቅ አይመስለኝም። በትርፍ ጊዜ በቶሮንቶ የሚካኤል ቤተ ክርስቲያን ሽማግሌ ሆኜ ተመርጫለሁ። ባለቤቴ እዚህ ካናዳ የተወለዱ ሕፃናትን መዝሙር ታስተምራለች። ስሜ ሳፊ የአማራ ስም እንደሆነ አውቃለሁ። አያቶቼ ሲያወሩ እንደ ሰማሁት ሩብ ሩብ ከትግሬው ከኦሮሞ ከወላይታው እንዳለብ ይነግረውኛል። ይህንም ብሎ ይዘጋ። ለመሆኑ ስምን መልአክ ያወጣዋል የሚባለው አባባል እውነት ይሆን? እናንተም እስቲ ጎግል ላይ ቁጭ ስትሉ በዓለም ላይ ከነ አባታችሁ ስም የያዘ ስንት ሰው ተበትኗል? የኑሮ ሁኔታው እንዴት ነው? እኔ ብሆን ብላችሁ አስባችኋል? የኔ ነጸብራቅ ነው ብላችሁ ዓለምን ሞልታችኋል? ተፈላለጉ እስኪ ሞክሼዎች። ኑ ሀገሬንና ዋልዳትና ሌሎችም ከተሰኘው መጽሐፍ ላይ ራሱን የመጽሐፉን ርዕስ ኑ ሀገሬንና ዋልዳት የሚለው ልጋብዛችሁ። አዋላጇ ጠፍታ ልጁም በእግሩ መጥቶ፣ እናቲቱ ሞተች ልጅየውም ሞቶ የሚል የለቅሶ ግጥም አለ። ነፍሰ ጡር እናት ስትወልድ ልጁ በእግሩ ከመጣ አደጋ ነው ይባላል። ጎበዝ አዋላጅ አግኝታ ልጁ ባናቱ እንዲመጣ ልታግዛት ይገባል። ያ ካልሆነ ግን ባልተስተካከለ መንገድ የመጣውን ልጅ ለመውለድ የምታምጠው እናት ለረዥም ጊዜ ከማማጧ የተነሳ ደክማ ለሞት ትዳረጋለች። ልጇም የመሞት ዕጣ ፈንታ ይገጥመዋል። መውለድ ደስታ የሚሆነው ልጁ በሰላም ተወልዶ ለእናቱ ጤናና ደስታ ካመጣ ነው። መውለድ ካልተስተካከለ ማርገዝ ብቻውን ድካም ነው። ለዚህ ነው ነፍሰ ጡሮች በሕክምና እርዳታ ሲታገዙ ቆይተው በሕክምና እርዳታ እንዲወልዱ የሚመከረው። ሀገር ለውጥን ልትወልድ የምትችለው የለውጥን ጽንስ በጤናማ መልኩ አርግዛ በጤናማ መልኩ እንድትወልድ የሚረዷትን ሐኪሞች ካገኘች ነው። ጽንሱ ጤናማ መሆኑን በየጊዜው የሚከታተሉ፣ ችግር ሲፈጠር ወዲያው መፍትሄ የሚሰጡ፣ ስትወልድም ልጁም እናቲቱም ጤንነታቸው በተጠበቀበት መንገድ እንድትወልድ የሚረዱ አዋላጅ ሐኪሞች ያስፈልጓታል። ይሄ ሲጠፋ ልጁም እናቲቱም ለሞት ይዳረጋሉ። ኢትዮጵያ ብዙ ጊዜ ለውጥን ጸንሳ ታውቃለች። ብዙ ጊዜ የማታገኘው ጎበዝ አዋላጅ ሐኪም ነው። በዚህ ምክንያት ብዙ ጊዜ ልጇ ሞቶባታል፣ ያውም በእርሷ ላይ ከባድ አደጋ አድርሶ። ማኅፀኗን ጎድቶት ስለሚሄድ ሌላ ልጅ ለመጸነስ ዘመናትን እንዲፈጅባት አድርጎ። የቅርቡ ታሪካችንን እንኳን ብንመለከተው የልጅ ኢያሱን ዘመን ጸንሳ ነበር። ነገር ግን ካለፉት ዘመናት በተለይ ሁሉም ኢትዮጵያዊ በሀገሪው ሂደት ባለቤት እንዲሆን ከዘመኑ በቀደመ ሐሳብ የተነሳውን ወጣት ንጉሡ ሐሳቡን የሚያዋልድለትን ጽንሱን በእግሩ መጥቶ እናቱንም ራሱንም እንዳይገድል የሚያደርግ ሐኪም አጥቶ ሀገሪቱ ያንን ዕድል አመከነች። የተገኙት አዋላጆች ሳይሆኑ አምካኞች ነበሩ። ልክ ፈርዖን በግብፅ እስራኤላውያን ላይ አሰማርቷቸው እንደነበሩት የአዋላጅ አምካኞች። በ1953 ዓ ም ኢትዮጵያ እንደገና ሌላ የለውጥ ልጅ ጸንሳ ነበር። ነባሩ ንጉሣዊ ሥርዓት ከመሠረቱ ሳይናጋ፣ ነገር ግን ዘመኑ የሚጠይቀውን ሥርዓታዊ ለውጥ ለመውለድ ጸንሳ ነበር። አዋላጅ ግን አላገኘችም። ያንን ሐሳብ በሚገባ ጸንሳ በሚገባ እንድትወልድ የሚያደርግ አዋላጅ ብታገኝ ኖሮ የጥንቱን ከዘመኑ ያጣጣመ ሥርዓት ገንብታ ለመጓዝ ትችል ነበር። ግን ምን ዋጋ አለው? ጨነገፈ። በ1966 ዓ ም ሌላ የለውጥ ልጅ ጸነሰች። አገሪቱን ወደ ተሻለ ሥርዓት ሊወስድ የሚችል ተስፋ የሰነቀ ልጅ። ምን ዋጋ አለው? ምን ዋጋ አለው? የእኛ መጨረሻ አዋላጅ አላገኘችም። ልጁንም ጤናማ ሆኖ እንዲወለድ ከማገዝ ይልቅ አዋላጆቹ እርስ በርሳቸው ሲጨፋጨፉና ሲቧቀሱ፣ ልጁ ታሪክ የጣለብንን ኃላፊነት ለመወጣት ብለው በተነሱ የወታደር አጨናጋፊዎች እጅ ወደቀ። አንዲት የገጠር ሴት ለመውለድ ደርሳ አዋላጅ ጠራች። የቀን ጎዶሎ ሆኖባት የማይችል ሰው እጅ ወደቀችና እርሷም ልጇም ሞቱ። አልቃሽ
እንዲያል ክፉ ቀን ክፉ ሰው ላይ ጥሏት እንኳን ልጅ ልታገኝ እርሷንም ገደሏት ብላ ገጠመች ይባላል። ኢትዮጵያም በ66 እንዲህ ነው የሆነችው። ሐኪሞች ልጆቿ የራሷን ልጅ ማዋለድና ማሳደግ ሲገባቸው የማደጎ ልጅ ከሶቪየት ኅብረት አምጥተው ልጅሽ ይሄ ነው አሏት። በማኅፀኗ የተጸነሰውን የራሷን ልጅ ገድለው የሰው ልጅ አሳቀፏት። የአዋላጆቹም ጠብም ልጇን እንዴት እናዋልዳት መሆኑ ቀርቶ የትኛውን ልጅ ትታቀፍ የሚለው ላይ ሆነ። እንኳን አዲስ ልጅ ልትወልድ እርሱንም በወሊድ ምክንያት በተከሰተ ሕመም ለዘመናት ትሰቃይ ጀመር። ያ ዘመን አልፎ 1983 ዓ.ም መጣ። ሁሉን ያሳተፈ የኅብረተሰብ የሐሳብም ብዙሐነት የተቀበለ አገሪቱ ስትመኘ የኖረችውን ልጅ ልትወልድ የምትችል ዕድል ገጠማት። አሁንም ግን አዋላጅ ጠፋ። ያንን ለውጥ በፖለቲካዊ ብስለት፣ በእውቀትና በትዕግስት፣ በአመራርና በጥበብ አዋልደው ሀገሬ ዲሞክራሲና እድገትን ከነቃጭሉ ዱብ እንድታደርግ የሚያስችሉ አዋላጆች ጠፉ። ሁሉም የራሱን ብቻ ሲሰማና ልጁ እንዲጸነስ የታገልኩት እኔ ነኝ፣ አይ እኔ ብቻ እያለ ልወስን ሲል ሀገሬ ልጇን አጣችው። እርሷ ለመጸነስ እንጂ ለመውለድ ሳትታደል ቀረች። ከሕዝቡ አብራክ ተከፍሎ በኢትዮጵያ ማኅፀን የተጸነሰውን ያንኑ ልጇን ተባብሮ ከማዋለድና እርሱኑ ተንከባክቦ ከማሳደግ ይልቅ አሁንም ኮሚኒዝም፣ ማኦይዝም፣ ዲሞክራሲውን እንዲሁ ቀያይጠን እንዳሻንጉሊት ሰፍተን ልጅሽ ይሄ ነው አላት። የብሔረሰቦችን ጥያቄ ልንግባባበትና ሀገር ልንመሠርትበት በምንችለው መንገድ መፍትሔውን መውለድ ሲገባን ዘወትር የሚያጣላንና የሚያበጣብጠንን የማደጎ ልጅ አመጣን። ከራሳችን አብራክ በራሳችን ማኅፀን ለእኛ የሚሆን የፌዴራሊዝም ልጅ ልንወልድ ሲገባን የማደጎ ልጅ አመጣን። ይኸው አሁን በሂደት ልጁ የእኛ ልጅ አለመሆኑን፣ ኢትዮጵያ የወለደችው ልጅ አለመሆኑን እየነገረን ነው። ከእኛ ፍላጎት፣ ባህል፣ አስተሳሰብና ታሪክ ጋር መኖር አቅቶታል። የገዛ ልጃችን ዕዳኔ ሆነብን። ሀገሬ ልጅ አልወጣላትም። በ1997 ዓ.ም ሀገሬ ሌላ ልጅ ጸንሳ ነበር። ዲሞክራሲን፣ የአስተሳሰብ ብዙሀነትን ልትወልድ ነበር። እኛም ትወልዳለች ብለን የገንፎውንና የአጥሚቱን እህል አዘጋጅተን ነበር። ምን ያደርጋል ሐኪም አላገኘችም። እኔ ብቻ የሚል ሐኪም ገጥሟት የዛሬውን እንጂ የነገውን የማያይ ስግብግብ አዋላጅ ገጥሟት ምንጊዜም በሆስፒታሉ ውስጥ ብቸኛው ስፔሻሊስት ሐኪም እየተባለ መኖር የሚወድ ራስ ወዳድ ሐኪም ገጥሟት ጊዜያዊ ችግሮችን ለዘለቃዊ ጥቅም መታገስ የማይችል ሐኪም ገጥሟት ወይ ሁሉን ማግኘት አሊያም ሁሉን ማጣት የሚባል የማዋለጃ መሳሪያ የያዘ ሐኪም ገጥሟት ልጇ ሞተባት። እርሷም ትጸንሳለች፣ እኛም እንፈጫለን። ለለቅሶ ነው እንጂ ለልልታም አልታደልን አላሉ አንድ ሐዘን የጎዳው ባል። ሚስቱ በጸነሰችው ቁጥር ለራሷ የሚሆን እህል በቤቱ ይፈጫል። ነገር ግን ወለደችው ተብሎ ልልልልል ሳይባል ሞተባት ተብሎ ይለቀሳል። ይሄ ነበር ባልን እንዲህ እንዲያንጎራጉር ያደረገው። እንዲያ ነው የሆነችው። አሁንም አገሬ ጸንሳለች። እኛም ሊያግባባንና ሊያስማማን የሚችል ስርዓተ መንግስት፣ የብዙሀኑን ውክልና የሚያረጋግጥ ዴሞክራሲያዊ ሂደት፣ የትብብር መነሻ የሚሆን ከአጥር ይልቅ ድልድይ የሚገነባ ፌዴራሊዝም፣ ሰብአዊና ዲሞክራሲያዊ መብቶችን የሚያስከብርና የሚጠብቅ የፖለቲካዊ ምህዳር ትወልዳለች ብለን ተስፋ እያደረግን ነው። ይህ እንዲሆን ግን ማዋለድ ያስፈልጋል። ኃይልና ጉልበትን፣ ዘረኝነትና ጽንፈኝነትን፣ እኔ ከሞትኩ ሰርዶ አይብቀል እና እኔ ብቻ አውቃለሁኝን፣ እኔን ምን አገባኝ፣ እኔ የለሁበትም አግላይነትና ጠቅላይነት፣ ጥገናዊነትና ጊዜያዊነትን ትተን ሀገሬ ለሁላችንም የሚሆን ሁላችንንም እልል ብለን የምንቀበለው ሁላችንም የአራስ ጥሪ የምናመጣበት ሁላችንም በመወለዱ ገንፎ የምበላበት ሁላችንም ልደቱን የምናከብርለት ከሩቅ ያሉት እንደ ሰብአ ሰገል ገስግሰው ከቅርብ ያሉት እንደ እረኞቹ ነቅተው ሄደው የሚያመሰግኑት ልጅ እንዲወለድ ማዋለድ አለብን። ምሁራኑ፣ የፖለቲካው ሊቃኑ፣ ደጋፊዎች፣ ተቃዋሚዎች፣ የእምነት መሪዎች፣ የሚዲያ ተዋንያን፣ ነጋዴያን፣ ወጣቶችና ሴቶች፣ የሀገር ሽማግሌዎች፣ ወታደራዊ አለቆች፣ ሀገራችን የጸነሰችውን ልጅ በሰላም እንድትገላገል እንርዳት። አንዱ እግሩን፣ አንዱ እጁን፣ አንዱ ጆሮውን፣ አንዱ ጭንቅላቱን እየሳበ ለራሱ ብቻ የሚጠቅመውን የየራሱን ልጅ ለማዋለድ ቢጥር ልጁ ይሞታል እንጂ ልጅ አይሆን። አገርም ጸንሳ በወለደች ቁጥር እየተጎዳች እየደከመች ትሄዳለች። እናት በተደጋጋሚ ልጆች ሞተውባት በስተ መጨረሻ ተወልዶ የሚያድግላትን ልጅ ማስረሻ ትለዋለች። ያለፈውን መከራና ስቃይ ሁሉ የሚያስረሳ ማለቷ ነው። ሀገሬ ማስረሻ የሆነ ልጅ ትፈልጋለች። እልህና ኃይለኝነት አልጠቀመንም። ዘረኝነትና መከፋፈል አልፈየደልንም። ጥላቻና ሽኩቻ አላሳደገንም። ግዴለሽነትና ራስ ወዳድነት አላራመደንም። አሁን ሰከንድ ብሎ ከስሜታዊነት ወጥቶ
አገሬ የጸነሰችውን ልጅ እንዴት በሰላም ልትገላገል እንደምትችል መነጋገር፣ መመካከርና መተባበር ያስፈልጋል። ኑ አገሬን እናዋልዳት። ኑ። እስከ መቼ? እስከ መቼ? የተስፋዬ ገብረ አብ እይታ የተደበቀው የሰራዊቱ ገበና ከተሰኘው መጽሐፍ ላይ ኢትዮጵያዊ ወታደር የሚለውን ልጋብዛችሁ። በደርግ ውድቀት ዋዜማ ወቅት አረና ከተባለች የትግራይ የገጠር ቀበሌ ከአንድ የሥራ አጋሬ ጋር ተለማማጭ ጋዜጠኞችን የማሰልጠን ሥራ ተሰጥቶን ነበር። በእኔ በኩል የተሰጠኝን የማስተማር ክፍለ ጊዜ እንዳበቃሁ ጓደኛዬንና ተማሪዎቼን ተሰናብቼ ወደ ሬዲዮ ጣቢያው ለመመለስ ተዘጋጀሁ። ይሁን እንጂ እንዳሰብኩት ሳይሆን ቀረ። እኔ ለምመራው የሦስት ቀናት የሬዲዮ ፕሮግራም የሚያገለግል ሥራ እሠራ ዘንድ ወደ ግንባር እንዲሄድ ታዘዝኩ። በወሎ ግንባር ውጊያ እየተካሄደ ነበርና ለፕሮፓጋንዳዎች የሚያገለግል ብዙ መረጃዎች እንደሚገኝ በማመን በዚያን ዕለት ሌሊት ከአረና ወደ ደሴ ግንባር አቀናሁ። እዚህ ጋር ግን ልብ በሉልኝ። በወሎ ግንባር ውጊያ እየተካሄደ ነበርና ለፕሮፓጋንዳዎች የሚያገለግል ብዙ መረጃዎችን እንደማገኝ በማመን በዚያን ዕለት ሌሊት ከአረና ወደ ደሴ ግንባር አቀናሁ ሲል በወሎ ግንባር ለተደረገው ችግር አይደለም እና በዛ አካባቢ ለረገፉት ወይም ለሚሞቱት፣ ለሚጎሳቆሉት፣ ለሚሰደዱት፣ ለሚራቡት ሰዎች አይደለም ሐሳቡ ወይም ሐሳባቸው፣ ለፕሮፓጋንዳ እንዲመች ያችን እንዴት አድርጌ ብኳኩላት ያለውን መንግስት ጥዬ እኔ ቦታው ላይ ቁጭ እላለሁ ለማለት፣ ወይም ደግሞ ጦርነቱ እንዴት ባለ በትንሽ መስዋዕትነት ተጠናቆ ብዙ ኃይል ሳይፈስና ብዙ ደም ሳይፈስ የተገነባው ሳይፈራርስ ተረክበን እንቀጥል አይደለም፣ ለፕሮፓጋንዳ እንዲመች እኔ ካልተቀመጥኩባት ወንበሯ ትክክል አይሆን አትሆንም አይነት። እሺ እንቀጥለው ግን ታሪኩን። እዚያ ስደርስ ውጊያው ገና በመካሄድ ላይ እንዳለ የመድፈኛው ክፍል አዛዥ አጫወተኝ። የደርግ ወታደሮች ሬሳ ተቀብሮ ከማለቁ በፊት ደብዳቤዎቻቸውን ከየኪሶቻቸው ለመልቀም ወደ አውደ ውጊያው ትጓዝ ከነበረች ፒካፕ ላይ ተጭኜ ወደ ተራሮች ገሰገስኩ። ሌሊት ነው። ድቅድቅ ያለ ጨለማ ውጦናል። ይዛን በምትጓዘው ፒካፕ ላይ ስድስት ያህል ሰዎች ተጭነናል። ማን እንደሆኑ አላቃቸውም። ሁላችንም ወደ ጉጉፍቱ ተራሮች ለተለያየ ሥራ እንደምንጓዝ ግልጽ ነው። ካሜራ የያዘ አንገቱ ላይ ሰማያዊ ኩሽክ የጠመጠመ ለስላሳ ጸጉር ያለው ወፍራም ሳቂጣ ታጋይ ከፊት ለፊቴ ተቀምጧል። ፎቶግራፍ አንሺ ሊሆን እንደሚችል ብገምትም አልተነጋገርንም። በፒስታው መንገድ ላይ እየተንገጫገጨች የምትከንፈው ፒካፕ በቻለችው አቅም ሁሉ ታጎሳቁለን ይዛለች። ጦርነቱ በሚካሄድበት የጉጉፍቱ ግንባር እንደ ተቃረብን ድንገት ከፍተኛ የጩኸት ድምፅ ሰማን። እርዱኝ! እርዱኝ! አረ ወገኖች እርዱኝ! የሚለው ጩኸት ድቅድቅ ጨለማውን ሰጥቆ ጆሯችንን በጠረቀው። ታጋዩ ሾፌር በዚያው ፍጥነት የመኪናውን ፍሬን መኪናችን በኋላ ማርሽ ጥቂት ከተጓዘች በኋላ ድምፁ ከሰማንበት አካባቢ ቆመች። እዚህ ነኝ! አረ ቀብረውኛል! እርዱኝ ወገኖች! አልሞትኩም! ከመኪናችን እየዘለልን ወረደን። የመኪናዋ ሾፌር ጩኸቱ ወደሚሰማበት አቅጣጫ የመኪናዋ ፊት በማዞር ረዥሙ መብራት ለቀቀው። እንደ ቀትር ወለል ብሎ በሚታየው የመኪናው መብራት እየተመራን ጩኸቱ ወደ ተሰማበት ጢሻማ ተዳፋ ስንጠጋ ማመን የማንችለው ትርኢት ከገጽታችን ተከሰተ። የተቀበረ የደርግ ወታደር። ወታደሩ አንድ እጁንና አንገቱን ብቻ ከተቀበረበት ፈንቅሎ ማውጣት ችሏል። ይጮኋል፣ አይኑ ፈጧል። ሁለቱ ታጋዮች ተረዳድተው ጎትተው ሲያወጡትና እንደገና አሰቃቂ ትርኢት ለማየት በቃል። ሁለት እግሮቹ ዱቄት ሆነዋል። ታንክ የረገጣቸው እስኪመስሉ ተጨፈላልቀዋል። ወታደሩ ከተቀበረበት ተጎትቶ ከወጣ በኋላ ጩኸቱን ቀጠለ። እከሌ እባላለሁ፣ የአዲስ አበባ ልጅ ነኝ። ጎፋ ሰፈር ነው ቤቴ። ሳልሞት ነው ቀብረውኝ ሄዱት። ሳልሞት ሳልሞት ቀብረውኝ ሄዱ። ድንጋጤና ደስታ በተቀላቀለበት ሲቃ እየለፈለፈ በተስፋ ፈገግ ለማለት ሲሞክር በማየት የተደበላለቀና የሚያቅለሸልሽ ስሜት ተፈጠረብኝ። መቼ ነው የቀበሩህ? አለው ሹፌሩ። አላቅም። ሲቀብሩ ውስጥ ታውቅ ነበር? አላቅም። እንዴት ፈንቅሎ ወጣ? አላቅም። በደምና በጭቃ የራሰው ወታደር ይንቀጠቀጣል። ሌላው እጁም መሰበሩን አስተዋልኩ። የማይነቃነቅ ሲሆን እንደ ገመድ ተዝለፍልፏል። በድንጋጤ የፈጠጡት ዐይኖቹና የግራ እጁ ብቻ ባላቸው ኃይል ሁሉ ሕያው መሆኑን ለማሳመን ይጥራሉ። ከጥቂት ደቂቃዎች በኋላ እርስ በርስ እንተያይ ጀመር። የመኪናችን ሾፌር ሽጉጡን በእጁ ይዞ ነበር። ማን ነው ስምህ? ነገረው። አዲስ አበባ የጎላ ሰፈር ልጅ ነኝ። አባቴ በጎላ ሰፈር የታወቀ መምህር ነበር። አሁን ጡረታ ላይ ነው። እከሌ ይባላል። የሰባተኛ ክፍል አስተማሪ ነበር። ልንረዳህ አንችልም። በጣም ተጎድተሃል። ወታደሩ እንደ መቅለስለስ እያለ መለማመጥ ጀመረ።
አልሞትኩም እኮ እየተናገርኩ አይደል እንዴ? ሳልሞትኩ ነው የቀበሩኝ እኮ። ጤነኛ ነኝ እኮ። ከረዳችሁኝ እኮ ራመዳለሁ። ሁለት እግሮቹን ለማንቀሳቀስ ፈለገን ላቃተው። አመድ መሆናቸውን ተረዳ። ገጽታው ላይ ግን ፈጽሞ የህመም ስሜት አልነበረበትም። እንዴት እንዲህ ሊሆን እንደቻለ ግን እስከ ዛሬ ምላሽ አላገኘሁለትም። እንዲያ ተጨፈላልቆ ሳለ ያንን ያህል ጉልበት ከየት አመጣ? የድምፁ ጥንካሬስ? የዚያ ወታደር ሁኔታ በታወሴ ቁጥር ማመን ስለምቸገር ህልም ይመስለኛል። የሆነ ሆኖ ሾፌራችን፣ ልንረዳ አንችልም፣ በጣም ተጎድተሃል። ወታደሩ በመለማመጥ መልኩ እየተቁለጨለጨ፣ እናንተ ወያኔዎች ናችሁ አደል? አዎ ወያኔዎች ነን። ተስፋ በመቁረጥ አይኖቹን ጨፈናቸው። መልሶ ገለጣቸው፣ እንደገና ጨፈናቸው። ፊቴን አዙሬ ሄድኩ። የወታደሩ የሲቃ ድምፅ ከኋላ ይሰማኝ ነበር፣ ወዲያው ግን ተቋረጠ። የሰማኋቸው የመጨረሻ ቃላት አባቴ አለመሞቴን ካወቀ የጎረቤት ስልክ ቁጥር። ከደቂቃዎች በኋላ ጉዟችንን ቀጠለን። ቀሪው ጉዟችንን የበለጠ ከባድና በዝምታ የተሞላ ነበር። ፎቶግራፍ አንሺው ግን ሊያናግረኝ መሞከሩ አልቀረም። አማራጭ አልነበረንም አለኝ። አዎ አልነበረንም። መሞቱ ደግሞ አይቀርም። ልክ ነህ። ከአመት በኋላ ደርግ ወደቀ። እኛ ጋዜጠኞችም የደርግ ወታደሮች፣ የደርግ ወታደሮች፣ የደርግ ወታደሮች እያልን በሚዲያ ስንለፈልፍ ብዙውን ጊዜ ያ ሰው ትዝ ይለኝ ነበር። ያ ወጣት ሌላው ሁሉ ቢቀርበት እንዲያ ሆኖ ለሀገሩ ሙቶ የኢትዮጵያ ወታደር የሚል ስም እንኳን ማግኘት አለመቻሉን እያሰብኩ ሐዘን ይሰማኝ። የተገለጡ አይኖች ከተሰኘው የሰለሞን ሞገስ ወይም ፋሲል መጽሐፍ ላይ ሶስት እጥር እጥር ያሉ ግጥሞችን እስኪ እንገባበስ። አንድ በጨሰው ከተማ ስሄድ በመንገድ ላይ በራብ ተዘርሮ ስንት ሰው ሲሰቃይ እንደ ሙት ተደፍቶ ከፊቴ እየታየኝ እንኳን የሰው ፍጥረት ምንም አልመሰለኝ። ግን እዚያ መንገድ ላይ ሌላ እውነት ነበረ። ሁለት ብር ወድቆብኝ ሲቆጨኝ አደረ። ሁለት ኢየሱስ በጥበብ በፍቅር ባረከ። አምስቱን እንጀራ ለሺህ ሰዎች ላከ። ሕዝቡ ጠግቦ በላ፣ ያንጀቱ ደረሰ። 12 መሶብ ተርፎ ተመለሰ። ምን ነው በዚህ ዘመን አሁን በእኛ ተራ፣ ለአንድ ሰው አይበቃም 5000 እንጀራ። ሶስት እኔ ስታሰር ነው መራመድ የሚያምረኝ፣ ነጻ ከሆንኩማ መሄጃ ሴት አለኝ። እኔ ስታፈን ነው መናገር የሚያምረኝ፣ በነጻነት ሜዳ ላፌም ቃላት የለኝ። ስያዝ ስለጎም ነው ፍቱኝ የሚያሰኘኝ፣ ነጻ ከሆንኩማ ነጻነት የት